ሰላም ጤና ይስጥልኝ ተመልካቾቼ እንዴት ሰንብታችኋል? ዛሬ ደግሞ ይዤላችሁ የቀረብኩት ደረቅ ኬክ ነው የምናዘጋጀው ወይም ሻቦራ የምንለው ማለት ነው። የኬክ ሻቦራ ይሄንን ኬክ ለቁርስ ሰዓት ለማንኛውም ሰዓት በጣም ምርጥ ነው። እንዲሁም ረጅም ጊዜ ይቆይላችኋል። ወደ አሰራሩ ከመግባታችን በፊት የሚያስፈልጉትን ግብአቶች መጠናቸውና ዝርዝራቸውን ከታች ታገኛላችሁ ዲስክሪፕሽን ቦክሱ ላይ። ወደ አሰራሩ ስንገባ ማሽን የሊጥ ማብኪያ ከሌላችሁ ሃንድ ሚክሰር መጠቀም ትችላላችሁ። 6 እንቁላል ቢጫውና ነጩን እንቁላል ክፍል አንድ ላይ እንዲሁም 1 ኩባያ ስኳር ጨምራለሁ። ማሽኔን አብርቼ ይሄንን ነጭ እስከሚሆን ድረስ ወይም ስኳሩ ማምቶ ያው መልኩ እስከሚቀይር ድረስ እመተዋለሁ። በእጅም የምትጠቀሙ ከሆነ በእንደዚህ ደረጃ መልኩ እስከሚቀይር ድረስ በደንብ አድርጋችሁ ምቱት። ያው ስኳሩ ሲማማ መልኩ ይቀይራል። በመቀጠል ለስለስ ያለ ቂቤ ወይም ቅዝቃዜው የለቀቀው ቂቤ ጨምራለሁ እዚህ ላይ። እንዲሁም ቫኒላ ጨምሬያለሁ 1 ማንኪያ በትልቁ። ፈሳሹ ቫኒላ ከሌላችሁ ፓውደሩ መጠቀም ትችላላችሁ። ቂቤው እንዲሁም ቅዝቃዜው የለቀቀው መሆን አለበት። ለስለስ ያለ ጨምረን በደንብ መተነዋል። በመቀጠል ዱቄት ነው የምጨምረው 2 ኩባያ ዱቄት የተነፋ እንዲሁም 1 ማንኪያ ቤኪንግ ፓውደርና ጨው ጨምሬበታለሁ። በመቀጠል ይሄንንም ያው እንመታዋለን ያው ለመቀላቀል ያክል ዱቄቱና ክሬሙ አንድ ላይ እስከሚቀላቀልልን ማለት ነው። ቆንጆ ሆኖ ተቀላቅሏል። በእጃችሁ የምትጠቀሙ ከሆነ በተመሳሳይ መልኩ ነው የምናደርገው። በመቀጠል ያው ኦቭናችንን አብርተናል። ፓትራችን ተዘጋጅቷል። ፓትራው ላይ የኬክ የምንጋግርበት ወረቀት እሱን እናደርግበታለን። ወረቀቱ ላይ ደግሞ መልሰን የኬክን ክሬም እናደርጋለን እዚህ ላይ። ፓትራው ላይ በነገራችን ላይ ዘይት ወይም ቂቤ መቀባት እንዳትረሱ። ክሬሙ ያው ወፈር ያለ ነው የሚሆነው። በዚህ በጭልፋችን ወይም ደግሞ በማማሲያው እናስተካክለዋለን ዙሪያውን ማለት ነው። የኬኪንግ ክሬም ወይም ሊጡን ኦቨን ከማስገባታችን በፊት ማለት ነው። በመቀጠል ኦቨን ነው ማስገባው። ኦቨኑ መጀመሪያ ላይ ማሞቅ አለብን። ያው ከ40 እስከ 45 ደቂቃ በደንብ ማብሰል አለብን። ስንጥር ነገር ሰከተን በማየት ወይም ቢላዋ መብሰሉን ካረጋገጠን በኋላ በደንብ ከቀዘቀዘ በኋላ ያው ዳርና ዳሩን እናስለቅቀዋለን። በመቀጠል ያው ሰፋ ያለ ፓትራን የተጠቀምኩት ያው መልሼ ይሄንን ደረቅ ኬክ ለመስራት ስለፈለኩት ኬኩ ማለት ነው። ኖርማሊ በእንደዚህ መመገብ ይቻላል። በጣም ለስላሳና ፍርፍር ያለ ኬክ ነው። በጣም ምርጥ ኬክ ነው። ዞሮ ዞሮ ያው ደረቅ ኬክ ለመስራት ነው ያዘጋጀሁት። ይሄንን ኬካችን በደንብ ከቀዘቀዘ በኋላ ምንድነው ማድረገው እንቆራርጠዋለሁ በስሱ ማለት ነው። በስሱ ቆራርጠዋለሁ በተቻለ መልኩ ሁሉንም በእኩል መጠን ቆራርጬ አዘጋጀዋለሁ። እንግዲህ በጣም ትልቅ ኬክ ነው። አነስ ያለ ኬክ ከፈለጋችሁ የተጠቀምኳቸውን ግብአቶች ወይም ነገሮች ከታች አሉ። እነሱን በግማሽ ማካፈል ነው። ከሁሉም አይነት ላይ በግማሽ ግማሽ በማድረግ መጠቀም ትችላላችሁ ማለት ነው። አነስ ያለ ኬክ ከፈለጋችሁ፣ ተለቅ ያለ ደግሞ ከፈለጋችሁ ያው ባለበት ሁኔታ መጠቀም ትችላላችሁ። ይሄን ይመስላል። ቆራርጠነዋል። ያው በመቀጠል ኦቨናችን ለማስገባት ፓትራው ላይ በደንብ ዘርግቻለሁ። ከታች የኬክ መጋገሪያ ወረቀት አድርጌያለሁ። ይሄንን ኦቨናችን ውስጥ በ150 ሴንቲግሬድ 30 ደቂቃ አቆይተን አውጥተነዋል። በመቀጠል እገለብጠዋለሁ። ምክንያቱም ከታች ያው ለስለስ ያለ ነው የሚሆነው፣ ከላዩ ደረቅ ያለ ስለሚሆን እንገለብጠዋለን። መልሼ ደግሞ 30 ደቂቃ ተመልሼ ኦቨን ውስጥ በ150 ሴንቲግሬድ መልሼ አደርቀዋለሁ። በሁለቱም በኩል 1 ሰዓት አካባቢ ማለት ነው አድርገን እናወጣዋለን ከኦቨናችን። ይሄን ይመስላል። ከኦቨኑ ከወጣ በኋላ ቆንጆ መልክ እንዳያችሁት ቀላ ብሎ በደንብ ደርቆን የወጣው። በጣም ይሄ ስታዩት ድርቅ ያለው እንደ እንጨት ያለ አይደለም። ወዲያው ትንሽ ነካስ ታርጎ ስብር የሚል አፋችሁ ላይ በጣም ድርቅ ያለና ለመመገብ የሚያስቸግር አይደለም። ወዲያው ከሽከሽ የሚለው ፍርስ የሚል ነው ማለት ነው።
ስለዚህ በጣም ምርጥ ኬክ ነው፣ ሞክሩት። የተጠቀምኳቸውን ግብአቶች በትክክል ተጠቀሙ። ምርጥ ኬክ ማዘጋጀት ይቻላል። በሚቀጥለው እስከምንገናኝ ቻው።